ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የሎሚ ውሃ መጠጣት የሚሰጠውን ድንቅ የጤና ጠቀሜታዎችን እንመለከታለን። እንዲሁም ደግሞ ሊኖረው የሚችለውንም ጉዳት አያይዘን የምናይ ይሆናል። ጠቃሚና አስተማሪ ስለሆነ እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና ሼርም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። ሎሚ ከፍተኛው የቫይታሚን ሲ ምንጭ ነው። ቫይታሚን ሲ ኃይለኛ አንቲኦክሲደንት ነው። በተጨማሪም በሽታን ለመዋጋትና ጤናችንን ለመጠበቅ የሚረዳውን ፍላቮኖይድ የተባለ ውህድ ይዟል። የሎሚ ውሃ ሎሚን ውሃ ውስጥ በመጭመቅ የሚሰራ ቀላል ፈሳሽ ወይም ደግሞ መጠጥ ነው። ጥቅሙ ግን ይህ ነው የሚባል አይደለም። 48 ግራም የሎሚ ጭማቂ ያለበት አንድ ብርጭቆ የሎሚ ውሃ 10.6 ካሎሪ ይይዛል። 21% በእለት የሚያስፈልገንን ቫይታሚን ሲ ይይዛል። 2% እለታዊ ፎሌት ይይዛል። 1% በእለት የሚያስፈልገንን ፖታሺየም ይይዛል። 1% በእለት የሚያስፈልገንን ቫይታሚን ቢ1 ይይዛል። 1% በእለት የሚያስፈልገንን ቫይታሚን ቢ5 ይይዛል። እንዲሁም ደግሞ 0.5% በእለት የሚያስፈልገንን ቫይታሚን ቢ2 ይሰጠናል። አሁን በመቀጠል የሎሚን ውሃ መጠጣት ምን ምን የጤና ጥቅሞችን ይሰጣል የሚለውን እንመልከት። አንደኛ፣ ለሰውነታችን ፈሳሽ ይሰጠናል። በቂ ውሃ መጠጣት ለአጠቃላይ ጤናችን ወሳኝ ነው። ድርቀትን ለመከላከል ትልቁ መንገድ ውሃ መጠጣት ነው። ድርቀት የተለያዩ ምልክቶችን ሊያስከትል ይችላል። ለምሳሌ ድካም፣ ከመጠን በላይ መጠማት፣ የቆዳ መድረቅና የከንፈር መሰነጣጠቅ፣ ራስ ምታት፣ የልብ ምት መፋጠን፣ የሰውነት ሙቀት መጨመርና እንዲሁም ደግሞ የአንጀት ድርቀት ናቸው። አንዳንድ ሰው ውሃ አይጠጣለትም፣ ስለዚህም ለድርቀት ተጋላጭ ይሆናል ማለት ነው። እንደነዚህ አይነት ሰዎች ሎሚ ውሃ ውስጥ እየጨመቁ ቢጠጡ ጣዕሙን ስለሚቀይርላቸው ውሃ እንዲጠጣላቸው ያደርጋቸዋል። በዚህ መልኩ የሎሚ ውሃ ለድርቀት ትክክለኛ መፍትሄ ነው ማለት ነው። አዋቂዎች በቀን ከ6-8 ብርጭቆ ውሃ እንዲጠጡ ይመከራል። ሁለተኛ፣ ጥሩ የቫይታሚን ሲ ምንጭ ነው። እንደ ሎሚ ያሉ የሲትረስ ፍራፍሬዎች ቫይታሚን ሲ አላቸው። ቫይታሚን ሲ አንቲኦክሲደንት ነው። አንቲኦክሲደንቶች ደግሞ ህዋሳትን ከፍሪ ራዲካልስ ሞለኪውሎች ይከላከላሉ። እነዚህ ሞለኪውሎች በርካታ በሽታዎችን ያስከትላሉ። ቫይታሚን ሲ በተጨማሪም በሌሎች የሰውነት ሂደቶች ውስጥ ቁልፍ ሚና አለው። ለምሳሌ ኮላጅንን ለማምረት፣ ለፕሮቲን ሜታቦሊዝም፣ ሌሎች አንቲኦክሲደንቶችን ለመስራት፣ አንዳንድ የካንሰርና የልብ እንዲሁም ደግሞ የደም ቧንቧ በሽታዎችን ለመከላከል፣ አይረንን ለመሳብና ሆርሞኖችን ለማምረት ይረዳል። በቂ ቫይታሚን ሲ አለማግኘት የቫይታሚን ሲ እጥረትን የሚያስከትል ሲሆን የቫይታሚን ሲ እጥረት ሲከሰት ደግሞ ለበሽታዎች ተጋላጭነት ይጨምራል። የቆዳ የአፍና የአይን መድረቅ ይኖራል። ድካም እንዲሁም ደግሞ እንቅልፍ ማጣት አይነት ምልክቶች ይከሰታሉ ማለት ነው። ስለዚህ የሎሚ ውሃ መጠጣት ጥሩ የቫይታሚን ሲ ምንጭ ነው። ቫይታሚን ሲን አገኘ ማለት ደግሞ ከተለያዩ በሽታዎች ራሳችንን ይከላከልናል ወይም ደግሞ መከላከል እንችላለን ማለት ነው። ሶስተኛ፣ ክብደት ለመቀነስ ይረዳል። የሎሚ ውሃ መጠጣት የውሃ አወሳሰዳችንን ለመጨመር ይረዳል። ይህም ክብደት ለመቀነስ የሚረዳን ዘዴ ነው። ሎሚ ፖሊፌኖል የተባለ ክብደትን ለመቀነስ የሚረዳ አንቲኦክሲደንት አለው። ከምግብ በፊት ውሃ መጠጣት ክብደት ለመቀነስ ይረዳል። ስለዚህም ቀናችሁን አንድ ብርጭቆ የሎሚ ውሃ በመጠጣት ጀምሩት። ይህ ለሰውነታችሁ ፈሳሽ ከመስጠት ባለፈ ክብደታችሁንም ለመቀነስ ይረዳችኋል። አራተኛ፣ ለጣፋጭ መጠጦች ጥሩ ምትክ ነው። እንደ ጭማቂ፣ ለስላሳ መጠጦችና ኃይል ሰጪ መጠጦች ስኳር በብዛት ይጨመርባቸዋል። ከ10% ያነሰ የካሎሪ አወሳሰዳችን ከጣፋጭ መጠጦች ነው። በስኳር ጣፋጭ የሆኑ መጠጦችን አዘውትሮ መጠጣት ለተለያዩ የጤና ችግሮች ይዳርገናል። ለምሳሌ ከመጠን ላለፈ ውፍረት፣ አይነት 2 የስኳር በሽታ፣ የልብ ህመም፣ የኩላሊት በሽታ፣ የጉበት በሽታ፣ የጥርስ መበስበስ እንዲሁም ደግሞ ሪህ ላሉ በሽታዎች ይዳርገናል። የሎሚ ውሃ መጠጣት ታዲያ ከጣፋጭ መጠጦች ይልቅ ጤናማና ተፈጥሯዊ አማራጭ ነው። አምስተኛ፣ የኩላሊት ጠጠርን ለመከላከል ይረዳል። በሎሚ ውስጥ ያለው ሲትሪክ አሲድ የኩላሊት ጠጠርን ለመከላከል ይረዳል። የሲትሪክ አሲድ ክፍል የሆነው ሲትሬት
የሽንትን አሲዳማነት ይቀንሳል እንዲሁም ደግሞ ትናንሽ ጠጠሮችን ይሰባብራል። በአመጋገባችን ውስጥ የሲትሬት መጠንን መጨመር ካልሲየም ከሌሎች ንጥረ ነገሮች ጋር እንዳይጣመር በማድረግ የኩላሊት ጠጠርን ይከላከላል። የሎሚ ውሃ ደግሞ ከፍተኛ የሲትሬት መጠን አለው። ስድስተኛ ለምግብ መፈጨት ይረዳል። ከምግብ በፊት የሎሚ ውሃ መጠጣት የምግብ መፈጨትን ለማሻሻል ይረዳል። በሎሚ ጭማቂ ውስጥ ያለው ሲትሪክ አሲድ የጨጓራ አሲድን ለመጨመር ይረዳል። ይህ አሲድ ምግብ የሚፈጭልን ፈሳሽ ሲሆን በጨጓራ ውስጥ የሚመረት ነው። ምግብን ለመሰባበርና ለመፍጨት ይረዳል። ሰባተኛ የቆዳን ውበት ይጠብቃል። የሎሚ ውሃ የቆዳ ውበትን ለመጠበቅ ይረዳል። ለዚህም ምክንያቱ በሎሚ ውስጥ ያለው ቫይታሚን ሲ ነው። ቫይታሚን ሲ የቆዳ መጨማደንን ለመቀነስና የቆዳን አጠቃላይ ገጽታ ለማሻሻል የሚረዳ ኃይለኛ አንቲኦክሲደንት ነው። ሎሚ የኮላጅን ምርትን በመባል ይታወቃል። ኮላጅን ለቆዳ የመለጠጥና ጥንካሬ ድርሻ ያለው እናም በቆዳ ውስጥ የሚገኙትን ፍሪ ራዲካልስ የመቀነስ አቅም ያለው ፕሮቲን ነው። ይሁን እንጂ ለቆዳችሁ ውበት የሎሚ ውሃ ብቻ ላይ መወሰን የለባችሁም። በቫይታሚን ሲ የበለጸጉ አትክልቶችንና ፍራፍሬዎችን ከሎሚ ውሃ ጋር መመገብ ይኖርባችኋል። ስምንተኛ የሰውነት መቆጣትንና እብጠትን ይከላከላል። የሎሚ ውሃ አዘውትሮ መጠጣት እብጠትን ለመቀነስ ይረዳል። ሎሚ በማዕድናት አንቲኦክሲደንትና በኢንዛይም የበለጸገ ነው። ይህም በሰውነታችን ውስጥ የሚገኙትን መርዛማ ንጥረ ነገሮችን ለማስወገድ ይረዳል። እንዲሁም አንዳንድ ጥናቶች እንደሚያሳዩት ሎሚ ዩሪክ አሲድን ከመገጣጠሚያዎች ውስጥ የማስወገድ ችሎታ አለው። ስለዚህ አንድ ብርጭቆ የሎሚ ውሃ የመገጣጠሚያዎችንና የጡንቻን ጫና ይቀንሳል። ዘጠነኛ የልብን ጤና ይጠብቃል። የሎሚ ውሃ በተለያዩ መንገዶች ለልብ ጤና አስተዋጽኦ ያደርጋል። የሎሚ ውሃ በውስጡ ፖታሺየም አለው። የፖታሺየም ንጥረ ነገር መኖር የደም ግፊትን ለመቀነስ ይረዳል። እናም አንቲኦክሲደንትስ በደም ወሳጅ ቧንቧዎች ላይ የሚያደርሰውን ኦክሲዴቲቭ ጉዳት በመከላከል ለልብ ህመም ተጋላጭነትን ይቀንሳል። በሎሚ ውስጥ በሚገኙ ፋይበር እና ቫይታሚን ሲ ምክንያት የልብ ምት መዛባት፣ ከፍተኛ ኮሌስትሮል እና የደም ግፊት የመሳሰሉ ከልብ ጋር የተያያዙ ችግሮችን መከላከል ይቻላል። አስረኛ የአፍ ጤናን ይጠብቃል። በአፍ ጤንነት ላይ ችግር እያጋጠማችሁ ከሆነ ቀናችሁን ከመጀመራችሁ በፊት የሎሚ ውሃ ብትጠጡ የሚመከር ነው። የሎሚ ውሃ በጠንካራ ጸረ ባክቴሪያ ባህሪያቱ የሚታወቅ ሲሆን እንደ ጥርስ ህመም፣ የደድ ህመም እናም የጠዋት የአፍ ጠረን መቀየር ላሉ በርካታ ችግሮች ውጤታማ መፍትሄ ነው። 11ኛ የደም ማነስን ይከላከላል። የደም ማነስ የሚከሰተው ከምንመገበው ምግብ ውስጥ በቂ አይረን ሳናገኝ ስንቀር ነው። ሎሚ የተወሰነ አይረን ይይዛል። ነገር ግን በዋነኛነት የደም ማነስን የሚከላከለው አይረንን ከእጽዋት ምግቦች ውስጥ ሰውነታችን እንዲስብ በማድረግ ነው። ከእንስሳት የሚገኘውን አይረን በቀላሉ ሰውነታችን መጠቀም ቢችልም ከእጽዋት የሚገኘውን አይረን ግን በቀላሉ መጠቀም አይችልም። ይሁን እንጂ ይህ ሲትሪክ አሲድ ወይም ደግሞ ቫይታሚን ሲን በመመገብ ሰውነታችን ከእጽዋት የሚገኘውን አይረን እንዲጠቀም ማድረግ ይቻላል። ሎሚ ደግሞ ሁለቱንም ማለትም ቫይታሚን ሲንም ሲትሪክ አሲድም የያዘ ነው። ስለዚህም የደም ማነስን ይከላከላል ማለት ነው። 12ኛ በእርግዝና ወቅት ጠቃሚ ነው። ሎሚ በእርግዝና ወቅት የእናቲቱን ጤንነት ለመደገፍ በሚረዱ ቫይታሚኖችና ንጥረ ነገሮች የበለጸገ ነው። በእርግዝና ወቅት የቫይታሚን ሲ እጥረት የአንጎል እድገትን ሊያደናቅፍ ይችላል። በሎሚ ውስጥ ያለው ሌላው አስፈላጊ ንጥረ ነገር ደግሞ ፎሌት ነው። በጽንሱ ላይ እንደ አኔንሴፋሊና ስፓይና ቢፊዲያ ያሉ የነርቭ ዘንግ ክፍተቶችን ለመከላከል እጅግ በጣም አስፈላጊ የሆነ ቫይታሚን ነው። የፎሌት እጥረት በመጀመሪያ እርግዝና ወራቶች የጽንሱን አእምሮና የአከርካሪ አጥንትን ይጎዳል። ስለዚህም ጥቅሙን ለማግኘት ከመጀመሪያው የእርግዝና ወራቶች ጀምሮ የሎሚ ውሃ መጠጣት የሚመከር ነው። ስለዚህም የሎሚ ውሃ እነዚህን የመሰሉ በርካታ የጤና ጥቅሞችን ይሰጠናል ማለት ነው። ታዲያ እንዴት ማዘጋጀት ይቻላል ለሚለው ሁላችሁም እንደምታውቁት የሎሚ ውሃ መስራት በጣም ቀላል ነገር ነው። ወይም ደግሞ ለማዘጋጀት ምንም ፕሮሲጀር የሚያስፈልገው ነገር አይደለም። የሎሚ ውሃ ለማዘጋጀት ግማሽ ሎሚ በአንድ ብርጭቆ ውስጥ መጭመቅ ነው። ውሃው ሙቅ ወይም ደግሞ ቀዝቃዛ መሆን ይችላል። በተጨማሪም ጣዕም ወይም ደግሞ የበለጠ የጤና ጥቅም ለማግኘት ከፈለጋችሁ አንድ ማንኪያ ማር መጨመር ትችላላችሁ። ትንሽ ዝንጅብል ወይም ደግሞ ኪያር መጠቀም ትችላላችሁ። እንዲሁም ደግሞ ቀረፋን በመጨመር መጠጣት ትችላላችሁ። ስለዚህ በዚህ መልኩ እያዘጋጃችሁ መጠቀም የምትችሉት ቀላል የሆነ
መጠጥ ወይም ደግሞ ፈሳሽ ነው ማለት ነው። ታዲያም በመጨረሻ የሎሚ ውሃ መጠጣት የሚኖረው የጎንዮሽ ጉዳት ምንድነው የሚለውን እነግራችሁና ይህንን ቪዲዮ ማበቃ ይሆናል ማለት ነው። የሎሚ ውሃ በአጠቃላይ ጎጂ አይደለም፣ ነገር ግን ሊታወቅባቸው የሚገቡ ጥቂት የሆኑ የጎንዮሽ ጉዳቶች አሉት። በሎሚና በሎሚ ጭማቂ ውስጥ የሚገኘውን ሲትሪክ አሲድ ለረጅም ጊዜ ከተጠቀማችሁት የጥርስ መስተዋትን ሊሸረሽር ይችላል። ይህንን ለመከላከል የሎሚ ውሃውን በስትሮ መጠጣት ወይም ደግሞ ከጠጣችሁ በኋላ በደንብ አፋችሁን መግሞጥመጥ ይኖርባችኋል። በተጨማሪም ደግሞ የሎሚ ውሃ የጨጓራ አሲድ ምርትን ሊጨምር ይችላል፣ እንዲሁም በአንዳንድ ሰዎች ላይ ቃርን ሊያስከትል ይችላል። ስለዚህ እነዚህ ተያይዘው የሚከሰቱ አንዳንድ የጎንዮሽ ጉዳቶች ናቸው። ከዚህ ባለፈ ግን በጣም በርካታ የጤና ጥቅሞች ያሉት እጅግ በጣም ጠቃሚ የሆነ ፍቱን ፈሳሽ ነው ማለት ነው። ስለዚህ የሎሚ ውሃ መጠጣት ልምዳችሁ ብታደርጉ የሚመከር ነው። የዛሬን ቪዲዮ ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ ይህንን ቪዲዮ ሼር አድርጉት። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።